ከረባት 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 ማልቲሚዲያ። ሰላም እንደናችሁ ወደ ፕሮግራማችን ተከታታዮች፣ እንደተለመደው ዛሬም ለእናንተ አዳዲስ ፍቅቶችን ለማካፈል መረጃዎችን ይዘን መጥተናል። ለዛሬ ዘነላችሁ የመጣነው አለማችን ላይ ከመገኙ አስገራሚ እውነቶች መካከል ጥቂቶቹን ይዘንላችሁ መጥተናል። ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት አስቀምጡልን፣ እንዲሁም ላይክ ሼር ማድረጋችሁን አትርሱ። ከረባት ማልቲሚዲያንም ሰብስክራይብ አድርጉ፣ የደወላንም መልእክት ተጫኑ፣ አብራችሁን ቆዩ። አለማችን ብዙ አስደናቂ እንዲሁም አስገራሚ እውነቶችን እንዲሁም ክንውኖችን ይዛለች። አለማችን ላይ ከሚገኙ አስገራሚ እውነቶችና አስገራሚ ክንውኖች መካከል ጥቂቱን ለማየት እንሞክር። አንደኛ፣ ከሰው ልጅ በመቀጠል አሺሽ በመወሰድ የሚታወቁ ፍጥረቶች ቢኖሩ ጃጓሮች ናቸው። ጃጓር የማደናገሙንና ኃይሉን በእጥፍ ለመጨመር ሲል ከጫካ ደን ውስጥ አሺሽ ፈልጎ ይጠቀማል። ሁለተኛ፣ ፖርቹጋል ውስጥ የሚገኘው አልኮባ ገዳም የምግባ በር በጣም ጠባብ ከመሆኑ የተነሳ ትንሽ መወፈር የጀመሩ መነኮሳት በበሩ መግባት ስለሚቸገሩ ለመጾም ይገደዳሉ። ሶስተኛ፣ ከእባብ ዝርያ አደገኛው ኮብራ ነው። ከሶስት ሜትር ርቀት መርዙን ረሽቶ መግደል ይችላል። አራተኛ፣ ከሰውነታችን ክፍሎች መካከል አይናችን ስንወለድ ጀምሮ ያለው ሳይዝ ይዞ የሚቀጥል ሲሆን በእድሜ መጨመር የማያድግ ነው። ነገር ግን አፍንጫና ጆሯችን ደግሞ ማደጉን አያቆምም። አምስተኛ፣ ዩዜን ቦልት በአጭር ርቀት 9 የኦሎምፒክ ሜዳሊያ ለሀገሩ ጃማይካ አስገኝቷል። 115 ሴኮንዶችን በመሮጥ የ199 ሚሊዮን ዶላር ባለቤት ሆኗል። የሚገርመው እነዚህን ስኬታማ 115 ሴኮንዶችን ለማግኘት ከ20 አመት በላይ በትሬኒንግ ለፍቷል። ስድስተኛ፣ ቀደም ሲል ዶሮዎችን በገጠራማ አካባቢዎች የማርባት ሁኔታ ነበር። እንደነ ኒውዮርክ፣ ዴንቨር እና ሎስ አንጀለስ አካባቢዎች ዶሮዎችን የማራቅ እሺ ያሉ ማባረር ቀርቶ ይልቁኑ ዳይፐር ተበጅቶላቸው ቁንጡ ኑሮ መኖር ጀምረዋል። ሰባተኛ፣ ካዚንጉላ ኳድራ ፖይንት የተባለው ቦታ የአራት የአፍሪካ ሀገራት ድንበር ወይም የሚዋሰኑበት ስፍራ ነው። እነዚህም አራት የአፍሪካ ሀገራት ዛምቢያ፣ ናሚቢያ፣ ቦትስዋና እና ዚምባብዌ ናቸው። ስምንተኛ፣ ከአንድ እስከ ዘጠኝ ባሉ ሁሉም ደቂቃዎች ጎል ያስቆጠሩ ተጫዋቾች ሁለት ናቸው። እነርሱም ስዊድናዊው ዝላታን ኢብራሂሞቪች እና ፖርቹጋላዊው ክርስቲያኖ ሮናልዶ ናቸው። ዘጠነኛ፣ ታይታኒክ መርከብን ለመስራት 7.5 ሚሊዮን ዶላር ፈጅቷል። ታይታኒክ ፊልሙን ለመስራት ግን 200 ሚሊዮን ዶላር ፈጅቷል። አስረኛ፣ የሰርግ ቀለበት በግራ ቀለበት ጣት ላይ የምናደርግ ሲሆን ምክንያቱም ከልባችን ጋር የሚገናኘው ጅማት ያለበት ብቸኛው ጣት ስለሆነ ነው። 11ኛ፣ የሱሪ ዝብ በአሜሪካ ውስጥ በወጣቶች ላይ አደጋ ከሚያደርሱ ጉዳዮች በዋነኝነት ይጠቀሳል። በ2022 እስከ 2012 ባለው ጊዜ ውስጥ ብቻ 17000 የሚደርሱ የአሜሪካ ወንዶች ብልታቸውን በዚፕ ቆልፈው ሆስፒታል ድንገተኛ ክፍል ውስጥ ገብተዋል። 12ኛ፣ በአለማችን ላይ ጤናማ ወተቶች ናቸው ተብሎ ከተቀመጡት መካከል አንደኛው የፍየል ወተት፣ ሁለተኛው የበግ ወተት፣ ሶስተኛው የላም ወተት፣ አራተኛው የግመል ወተት ሲሆን አምስተኛው የጎሽ ወተት ነው። 13ኛ፣ ካቶ የተባለ ጥንታዊ የሮማ ገዢ ጎመንን ምታታዊ ምግብ በማለት ተሰይሟል። ካቶ ሁሉም የሮማ ዜጋ ጎመን እንዲበላ ያዝ ነበር። ይህ ብቻ አይደለም፣ ከሁለት ቀን በኋላ ጎመን የበላ ሰው የሚሻናው ሽንት ምታታዊ ኃይል አለው ብሎ ስለሚያስብ ሽንታቸውን እንዲጠጡ ያደርግ ነበር። የሚገርመውም ህዝቡ እሺ ብሎ ይጠጣለት ነበር። እንደወደዳችሁት እውቀትም እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ በድጋሚ እንድታስቀምጡልን እናስታውሳችኋለን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ከረባት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። የተለያዩ ፕሮግራሞችን ታገኙበታላችሁ። እውቀት ነክ እንዲሁም መዝናኛ ነክ ፕሮግራሞችን በከረባት ማልቲሚዲያ ታገኛላችሁ። በቀጣይ በሌላ ፕሮግራም እኛ እስክንገናኝ ሰላም ቆዩልኝ።